ፋና ቀለማት እናንተ ተመልካቾቹን ያከብራል። ለረፍታችሁ የተዘጋጀ ማረፊያ ነው። ስለዚህ ቀናችሁን አብረን ስለምናሳልፍ በጣም ደስ ይለናል። ጤና ይስጥልን። እንዴት ከረማችሁ? እንዴት አረፈዳችሁ? እንዴት ያለ ሳምንት አሳለፋችሁ? ስራ ትምህርት እንዴት ነው? በማህበራዊ በኪነጥበብ መሰል ጉዳዮች ላይ በሳምንቱ የነበሩ አንዳንድ ጉዳዮችን ለዚህ ፕሮግራም ቅርጻቸውን አስይዘን ሳምንታችንን የምንከልስበት ሰዓት ላይ ነው የምንገኘው። ስለዚህ ሳምንቱ እንዴት አለፈ ልንላችሁ ነው። ይሄ ሳምንት የኢትዮጵያ ሳምንት ነው። ድግሱ ደግሞ በወዳጅነት አደባባይ እየተሰነዳ ነው። ከሁሉም የክልል መስተዳደሮችና እንደዚሁም ከክልል ከተሞች የተውጣጡ እንግዶች እና ደግሞ ሌሎች ጥሪ የተደረገላቸው እንግዶች የተካሄዱበት የተጋበዙበት የመጡበት ታላቅ ስነ ስርዓት ነበረ። እንግዲህ ከአስሩም ክልሎችና ከሁለቱ የከተማ መስተዳደሮች የተውጣጡ ታዳሚዎች እንደዚሁ ተገኝተዋል። የየክልሎቹ ባህል፣ ወግ፣ እሴትን የሚዳስሱ እንግዲህ የተለያዩ ባህልና ቅርሶች የሚተዋወቁበትም ፕሮግራም ነበር። ከዛ በተጨማሪ የኢትዮጵያዊነትና ወዳጅነት አብሮ የሚደምቅበት ባህልን የሚጋሩበት የሚወያዩበት የሚመካከሩበትም መድረክ ነበር። በዓሉ በጠቅላይ ሚኒስትር አብይ አህመድ በተገኙበት የተከፈተ ነው። የክልል ርዕሳነ መስተዳደሮች፣ ሚኒስትሮች፣ ዲፕሎማቶች፣ ሌሎች እንደዚሁ በቦታው እንዲገኙ ጥሪ የተደረገላቸው ታላላቅ እንግዶች የተገኙበት ስነ ስርዓት ነበረ። ከዛ በተጨማሪ ደግሞ በየክልሉ ያሉ እንግዲህ ሀብቶችና ሌሎች መሰል ጉዳዮችንም ለማስተዋወቅ የተለያዩ ኢንቨስተሮችም እንደዚሁ ተጋብዘዋል። ከዚህ ፕሮግራም የሚገኘው ገቢ ከተለያዩ አካባቢዎች በተለያዩ ምክንያቶች ለተፈናቀሉ ወገኖቻችን መልሶ ማቋቋሚያ፣ መልሶ ወደ ህይወታቸው መመለሻ ይውላል ነው የተባለው። ከዛም በቱሪዝምና ኢንቨስትመንት እድሎችን በማጣመር ለኢንቨስተሮች እንደዚሁ ምቹ መንገድን መፍጠር አላማው ያደረገ ነው። የኢትዮጵያ ሳምንት ከግንቦት 10 እስከ 16 ድረስ በተለያዩ መርሃ ክብሮች እየተከበረ እንዳለ ይታወቃል። በዚሁ ፌስቲቫል ላይ እንግዲህ ኢትዮጵያ በአንድ ገበታ ደምቃ የምትገኝበት ቦታ ነው የተባለው። በሀሳብ አመንጭነት ጠቅላይ ሚኒስትር አብይ አህመድና ሌሎች ሶስት ሴት ሚኒስትሮች በኃላፊነት ወስደው ያዘጋጁት በሁለት ወር ውስጥ የተዘጋጀ ደማቅ ሀገራዊ ፕሮግራም ነበር። ሌላው እንደዚሁ ከባህል ስፖርት እና ደግሞ ኪነጥበብ ጋር የተያያዘ የምክክር ስነ ስርዓትን ባሳለፍነው ሳምንት ነው እንደዚሁ የተካሄደው። አንደኛው የኢፌድሪ ባህልና ቱሪዝም ሚኒስቴር ያዘጋጀው የባህልና ቱሪዝም ስፖርት ለኢትዮጵያ ብልጽግና የሚል መሪ ሀሳብን ይዞ የተካሄደ የምክክር መድረክ ነበረ። በሸራተን ሆቴል ነው የተካሄደው። ሲምፖዚየሙ እንግዲህ አገራችን አለኝ የምትላቸውን ሀብቶች በተለይ ደግሞ በባህል በስፖርትና በኪነጥበብ በማውጣት ሀገራዊ ጥቅም እንዲኖራቸው የማድረግ ስራን ሀሳቢ በማድረግ የተዘጋጀ ነው። ባህል፣ ቱሪዝምና ስፖርት ለኢትዮጵያ እድገት የሚል ሀሳብ አለው። ከዛ በተጨማሪ ደግሞ ፋይዳውንም ሰፋ አድርጎ ለማየት ተሞክሯል። በዋነኝነት የዘርፉን እንደዚሁ የአስር ዓመት መሪ ቅድም ለማስተዋወቅ ተሞክሯል። በእውቀት በሙያቸው ከዚህ ጋር ግንኙነት ያላቸው አራት ባለሙያዎች ይጠቅማሉ ያላቸውን ሀሳቦች በመድረኩ እንዳቀረቡ ሰምተናል። ከዛ በተለየ ደግሞ ተሳታፊዎችም እንደዚሁ ይጎላል ያሉትን ቢጨመር ያሏቸውን ሀሳቦች ይዘው መጥተው በመድረኩ ላይ የጥያቄና የምልልስ ስርዓት ስነ ስርዓትም እንደተካሄደ ነው የሰማነው። አንደኛው የባህል ቱሪዝምና ስፖርት ዘርፎች ሲምፖዚየም በዚሁ ባሳለፍነው ሳምንት ሰኞ ዕለት ነበር የተካሄደው። ቀደም ሲል ሀሰንና ሳምራዊት የነበሩበት ቦታ ላይ ሌላ ደማቅ ስነ ስርዓት ነበረ። ይሄም የሸወል ኢድ በዓል ይባላል። በክርስትና ሃይማኖት እምነት ተከታዮች ዘንድ ያው ጥምቀትን ተከትሎ ባህላዊ ሃይማኖታዊ ስነ ስርዓቶች እንዳሉ ይታወቃል። በእስልምና እምነት ተከታዩ ዘንድ ደግሞ ይሄ በዓል በተለያየ መንገድ ሃይማኖታዊም ባህላዊም ስነ ስርዓቶች የሚካሄዱበት ነው። በሐረር ደግሞ በ15ኛው ክፍለ ዘመን እንደዚሁ እንደተካሄደ እንደተጀመረ ይነገራል። ከዚሁ ጋር ተያይዞ በርካታ ስነ ስርዓቶች የሚካሄዱበት ደማቅ የሚባል በዓል እንደሆነ በቦታው የሚገኙ ሰዎች ይናገራሉ። የአካባቢው ሰዎች ብቻም ሳይሆኑ ይህንን በዓል አመት ጠብቀው የሚሄዱ የሚያከብሩ የሌላ አካባቢ ተወላጆች የሌላ እምነት ተከታዮችም የሚገኙበት ስነ ስርዓት ነው። ከዛ በተጨማሪ እንግዲህ ጎጆ መውጣት የሚፈልግ መተጫጨት የሚፈልግ ሰውም በዚህ በዓል ላይ መገኘት እንግዲህ ሌላው አማራጩና አጋጣሚው እንደሆነ ይነገራል። ለማንኛውም የሸወል ኢድ በዓል በሐረር ባሳለፍነው ሳምንት በድምቀት ተከብሯል።
ቁጥሮች ይናገራሉ። ተፈጥሮ የቀደመ ክብሯን በማጣቷ ምክንያት እንግዲህ በተለያየ መንገድ ራሷን የምትጎዳበት የምታራቁትበት ሁኔታዎች በጣም እየጨመሩ እንዳለ የሚገለጽ ነው። በተለይ ደግሞ ወደኛ ስንመጣ በመሬት መራቆት ምክንያት ከ40 ሚሊዮን በላይ ኩንታል ምርት በየአመቱ እንደምናጣ ይነገራል። ስለዚህ ከዚህ ማጣት ወደ መትረፍረፍ ለመመለስ የቀደመ ክብሩን በመመለስ እንግዲህ የተለያዩ የተፈጥሮን የማስተካከል ስራዎች እየተሰሩ ነው። ለማንኛውም አረንጓዴ አሻራ የችግኝ ተከላ መርሃ ግብር ለ3ኛ አመት ዘንድሮ ይካሄዳል። ኢትዮጵያን እናልብሳት የሚል መሪ ቃልን የያዘ ነው። ኢትዮጵያን እናልብሳት እንግዲህ ኢትዮጵያን ከማልበስ በተጨማሪ በጎረቤት ሀገራቶችም እንደዚሁ ይህንን የማስፋፋት ስራ ይሰራል። የዘንድሮ መርሃ ግብርን በተመለከተ በኢትዮጵያ እንግዲህ በተለያዩ የኢንቨስትመንት ዘርፍ ለተሰማሩ ባለሀብቶች ለ2013 ዓመተ ምህረት ምን ሊሰራ እንደተካሄደ እነሱም ደግሞ ምን ሊያግዙ እንደሚገባቸውም ጭምር ማብራሪያ የተሰጠበት ስነ ስርዓት ነው የተካሄደው። በጠቅላይ ሚኒስትር ጽህፈት ቤት በተከናወነው በዚህ ስነ ስርዓት ላይም በርካታ የውጭ ሀገርም የሀገር ውስጥም ባለሀብቶች ተገኝተዋል። እንግዲህ ባለሀብቶቹ ማህበራዊ ኃላፊነቶችን ሊወጡባቸው ከሚችሉባቸው መንገዶች መካከል አንዱ ይሄ እንደሆነ ለማሳየት ተሞክሯል። ይሄ መርሃ ግብር በያዝነው በዚህ አመት እንግዲህ 6 ሚሊዮን ችግኞችን በዚህ በሀገራችን እንደገና 1 ሚሊዮን ችግኞችን ደግሞ ለሌሎች ሀገራት ለመስጠት የታቀደ ነው። በአጠቃላይ ኢትዮጵያንና ልብሳት ችግኝ ተከላ ከ25 ሚሊዮን በላይ ዜጎች ይሳተፉበታል ተብሎ ይጠበቃል። ሶስት ኢትዮጵያውያን ሴቶች በህይወታቸው ከገጠማቸው አሰቃቂ ሁኔታ ለማምለጥ ነፍሳቸውን ብቻ ይዘው ወደ ስደት የሄዱበትን የህይወት ታሪክ በተለይ ደግሞ እውነተኛ የህይወት ታሪክ ለማሳየት ታስቦ የተዘጋጀ ፊልም ነው። ኤፋየር ዊዝን ይባላል። ይሄ ፊልም እንግዲህ እነዚህ ሴቶች ነፍሳቸውን ብቻ ይዘው በተሰደዱበት አገር ለዚህ ስቃይ የዳረጋቸውን ሰው ባረፉበት ሆቴል አግኝተው ለፍርድ ለማቅረብ የሚያደርጓቸውን ጥረቶችና ተያያዥ ጉዳዮች የሚያሳይ ፊልም ነው። ይሄው ፊልም በዚህ ፊልም ፌስቲቫል ላይ ቀርቦ ከዛ በእጩነት አልፎ አሁን ደግሞ ወደ ሽልማቱ እንደደረሰ ሰምተናል። ሶስቱ ስደተኞች ቀደም ሲል እንዳለው እንግዲህ ነፍሳቸውን ብቻ ከተረፉበት ደግሞ ብዙ መከራን ከተቀበሉበት ሰው ጋራ ፊት ለፊት ሲጋፈጡ የሚያሳይ ነው። ከአትላንታ ፊልም ፌስቲቫል ላይ ቀርቦ ለሽልማት የበቃ ነው። ይሄ የፊልም ፌስቲቫል ከ25,000 ሰው በላይ የሚሳተፍበት ፊልምን የሚወዱ የሚያደንቁ ደግሞ እንጀራቸውም ያደረጉ ሰዎች የሚገኙበትና የተለያዩ ከኪነጥበቡ ጋር የተያያዙ ስነ ስርዓቶች የሚካሄድበት መድረክ ነው። የፊልም ዊዝን የፋየር ዊዝን ኢትዮጵያዊ ፊልም ሆኖ በዚሁ መድረክ ላይ ለእይታም ለሽልማትም ቀርቧል። በደል በደል ነው፣ መጠኑ ይለያይ እንጂ ግን ደግሞ ተከትሎት ሁሌም ይቅርታ አለ። ሰዎች በልባቸው ያለውን ነገር እንግዲህ ይቅርታ ይደረግልኝ ሲሉ ክብደቱን ለማሳየት በተለያየ መንገድ ሀሳባቸውን ይገልጻሉ። በተለምዶ ግን ድንጋይ ትከሻ ላይ በማድረግ ይቅርታ የመጠየቅ ባህል በአብዛኞቹ የሀገራችን አካባቢዎች የተለመደ እንደሆነ ይነገራል። ትኩረቱን ይቅርታ ላይ ያደረገ የስዕል ኤግዚቢሽን በሰዓሊ ብሩክ የሽጥላ ተዘጋጅቷል። ከግንቦት 10 ተከፍቶ ለሶስት ቀናት ቆይታውን አድርጓል። የይቅርታን ታላቅነት፣ የይቅርታን አጠያይቅና መሰል ታሪኮች የሚያሳይ የስዕል ኤግዚቢሽን ነበረ። እንግዲህ ለእኔ ከማለት ወጥቶ ለእኛ የሚል ሀሳብን ማንጸባረቅ አለብን የሚል አቋም እንዳለው ሰዓሊው ተናግሯል። ስለዚህ በሰላም ለመኖር ከይቅርታ በላይ ትልቅ ነገር የለም። ይህንንም ኤግዚቢሽን ያዘጋጀሁት በዚህ መንፈስና በዚህ ሀሳብ ነው ብሎ ያስረዳል። ወደ 40 የሚደርሱ የስዕል ስራዎች በኤግዚቢሽኑ ቀርበዋል። የዚሁ ሀሳብ መነሻ እንግዲህ በአንድ ወቅት በሰሜኑ የሀገራችን ክፍል ያየው የይቅርታ አጠያየቅ ስነ ስርዓት እንደሆነ ነው የተናገረው። ኤግዚቢሽኑ ለቀናት ለእይታ ቀርቦ ግንቦት 13 ተጠናቋል።
ከሳምንታት በፊት ህይወቱ ያለፈው የኪነጥበብ ባለሙያ መስፍን ጌታቸው የመታሰቢያ ስነ ስርዓት በብሔራዊ ቲያትር ግንቦት 12 ተካሂዶ ነበር። ስለሰራቸው ስራዎች፣ ስለሰጠን ነገር፣ በህይወት ሳለ ደግሞ ስላበረከተውም ነገር ለማስታወት ለማመስገንም ጭምር ወዳጆቹ ያዘጋጁት ስነ ስርዓት ነበረ። በርካታ ቲያትሮች፣ የሬዲዮና የቴሌቪዥን ድራማዎችን በመስራት እናውቀዋለን። ዙምራ የተሰኘ ኢትዮጵያዊነትን የሚያቀነቅን ፊልምን እንደዚሁ በ1997 ለእይታ አቅርቦ እንደነበረም ይታወቃል። ከዛ በተለየ ደግሞ ሰው ለሰው ተከታታይ የቴሌቪዥን ድራማና ለበርካታ ሳምንታት በቴሌቪዥን ሲተላለፍ የቆየው የዘመን ድራማን ድርሰት ስራዎችን እንደዚሁ ለተመልካች ያቀረበ የኪነ ጥበብ ባለሙያ ነበር። ጥበበኛው መስፍን በ1963 ነው የተወለደው። እድገቱ ደግሞ በሐረር ነው። ወደ ጥበቡ ዓለም የተቀላቀለው ቅርስ በተሰኘ የጥበብ ስራው እንደሆነም ተነስቷል። በዚሁ ሳምንት ይህን ጥበበኛ ለመዘከር በተዘጋጀ መድረክ ላይ ስራዎቹን የሚዘክሩ የሰጠንን ነገሮች ደግሞ የሚያሳዩና የሚያስመሰግኑ ስነ ስርዓቶችም እንደዚሁ ተካሂደው ነበር። ለዚህ የጥበብ ባለሙያ በተዘጋጀው በዚህ ስነ ስርዓት ላይ መዓዛ መላኩ ተገኝታ ነበረ። በመድረኩ የተነሱ ሀሳቦችንና አጠቃላይ እንግዲህ መንፈሱን ልታስቃኘን ተዘጋጅታለች። ወደዛ ወስዳችኋለሁ። ፋና ቀለማት፣ ቀናችሁን ለእኛ እንድትሰጡን በአክብሮት እንጋብዛለን። እንቀጥላለን። እናመሰግናለን። መስፍን ጌታቸው በ1963 ዓ.ም በአዲስ አበባ ከተማ ነው የተወለደው። የወጣትነት ጊዜውን በሐረር ከተማ በተለያዩ የኪነ ጥበብ ክበባት ተሳትፎችን በማድረግ አሳልፏል። በሐረር ከተማ ለሚገኝ የቲያትር ታዳሚ ቀረበ። በወቅቱ በጣም በአማተር ደረጃ ከተሰሩ በአካባቢው ከተሰሩ ቲያትሮች በጣም ከፍተኛ ተቀባይነት ያገኘ ቲያትር ነበር። ለምን በዚሁ አንቀጥልም የሚል ሀሳብ መጣና ቲያትሩን ይዘን እስከ አዳማ ድረስ መጣን። እዛም ጥሩ ተቀባይነት ነበረው። እነዚህ አካባቢዎች ካሳየን በኋላ አብዛኞቻችን ወደ ሐረር የመመለስ ሀሳብ ነበር የነበረን። መስፍን ግን ለምንድን ነው ይህን ቲያትር አዲስ አበባ ውስጥ ብሔራዊ ቲያትር ማናስገመግበው የሚል ሀሳብ አመጣ። በወቅቱ በጣም አብዛኞቻችን የክበቡ አባላት በጣም የደነገጥ ነው። እንዴት ይሆናል መስፍን ብሔራዊ ቲያትር የሚባል በዝና የምናውቀው ቲያትር ቤት ውስጥን ይህንን የአማተር ስራ እንዴት ነው የምናቀርበው የሚል ሀሳብ ነበር በአብዛኞቻችን የተነሳው። መስፍን ግን እንደ ሁሌውም ይቻላል የሚል በጣም በኮንፊደንስ ይቻላል የሚል ስሜት ነበር ያነሳው። ከህዝብ ያገናኘውን ቅርስ የተሰኘውን የመድረክ ድራማን ይዞ ከቡድኑ አባላት ጋር ወደ አዲስ አበባ በመምጣት እንዲገመገም ባቀረበበት የብሔራዊ ቲያትር መድረክ ባሳለፍነው ሐሙስ ጥበበኛው መስፍን በሚል የመታሰቢያ መርሃ ግብር በጥበብ ጓደኞቹ ተደርጎለት ነበር። ይህንን ኢቨንት ያዘጋጀንበት ዋነኛው ምክንያት መስፍን በህይወት እያለ ስለሰጠን የተለያዩ ስራዎች ለማክበር፣ ለማመስገንና ለመዘከር ነው። መስፍን እንግዲህ ከልጅነቱ ጀምሮ በዚህ በጥበብ ስራ ውስጥ የነበረና በርካታ ነገሮችን ለኢትዮጵያ ህዝብ ያበረከተ ነው። ስለዚህ ይህንን ጎበዝና ድንቅ ጸሐፊ ዝም ብለን እንደ ተራ ነገር ሞቷል ምናምን ተብሎ የሚቀር አይደለም። ሁሌም በልባችን ይኖራል። ግን ሁሌም በልባችን ቢኖር ግን እስከ ዛሬ ድረስ ሰው በህይወት እያለ መመሰጋገን ቢሆን ኖሮ ጥሩ ነበረ። መስፍን ግን ሳንጠብቀው ድንገት ነው ያለፈው። እኛ በጋራ በራሳችን ሆነን ብዙ ጊዜ እንመሰጋገናለን እንትን እንላለን። ግን አብዛኛው ህዝብ መስፍንን ስራዎች አያውቅም። መስፍን ያበረከተውን አያውቅም። ስለዚህ ያንን የኢትዮጵያ ህዝብ እንዲያውቅ
ቤተሰቦቹ ስማኑና ይህንን ዝግጅት አዘጋጅተናል። ከቲያትር ስራው ባሻገር በበርካታ የቴሌቪዥንና የሬዲዮ ተከታታይ ድራማዎቹ የምናውቀው መስፍን ዙምራ የተሰኘ ፊልምም ለእይታ አብቅቶ ነበር። ከራዲዮ ድራማ ስራዎቹ መካከል ከፖፕሌሽን ሚዲያ ሴንተር ጋር የሰራው የቀን ቅኝት ተከታታይ ድራማ ተጠቃሽ ነው። በሳለፍነው የቴሌቪዥን ድራማና 244 ክፍሎች ባለውና በሳምንት 2 ቀናት ለይታ ይበቃ በነበረው የዘመን ድራማ ስራዎቹ በበርካታዎች ዘንድ ተወዳጅነትን አትርፎ ነበር። ይኸው ስራው በመጽሐፍ መልክ ተጠርዞ ለአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል ለማስተማሪያነት እንዲውል መታሰቡ፣ ለዚህም እንቅስቃሴ መጀመሩ በመድረኩ ላይ ተገልጿል። 244 ክፍል ድረስ የዘለቀው የዘመን ድራማ ስክሪፕት አትሞ ተጠርዞ ለአዲስ አበባ ዩኒቨርሲቲ የቲያትርና ስነ ጥበባት ክፍል ለማስተማሪያነት እንዲውል አስፈላጊ ሁኔታ እየተካሄደ ይገኛል። መስፍን በተዘከረበት ስነ ስርዓት ላይ በሙያ ጓደኞቹ ስራዎቹ ለታዳሚያን ቀርበው ነበር። አንድ አገር አስናቀ አሸብር የሚባል ሰው ይኖር ነበር። አስናቀ አሸብር አባቴ ስም አይደለም፣ የአባቴ ስም ታወቀ። እኔ ግን አባቴንም አላቅ ፍትህንም አላቅ። ቢኒ በእናትህ በጣም ነው የምወድህ፣ ግን ከዚህ በላይ አታስጨንቀኝ። ከሰውየው ጋር በጣም አሰቃቂ ህይወት አሳልፌያለሁ አልኩ። ዳግመኛ ወደዛ ህይወት ተመልሼ መግባት አልፈልግም። አሁን እሺ አልልም ቢኒ፣ በቃ አሁን መሮኛል። በቃ የምሄድ እፈልጋለሁ ቢኒ። እቺ ስጣል ለመሮች ስለት አልገባል። አንተ ደግሞ ምን ቤት ነህና ነው በእኔ ልጅ ላይ መወሰን መብት? መስፍንን ለመዘከር በተዘጋጀው የመታሰቢያ ስነ ስርዓት ቤተሰቦቹ፣ የሙያ ጓደኞቹና አድናቂዎቹ በታዳሚነት ተገኝተዋል። የህይወት ታሪኩን የተመለከተ አጭር ዘጋቢ ፊልምም ቀርቦ ነበር። ያለ አባት ነው ያሳደግኩት። እግሬን እያጠበ ነበረ፣ ጎንበስ ብሎ እግሬን አጥቦ እግሬን የሚስም ነበር። ለእኔ የሚያስብ ለእኔ የሚራራ ልጅ ነበር። ለሌላ ሰው ያለው ስላለው ደግነት እኔን እንኳን ይደብቀኛል። ብዙ ጊዜ ለሁሉም ሰው ልክ በቃ ማንንም የሚያገኘውን በጣም ደቅርቡ ሰው አድርጎ ነው የሚጨነቀው። መስፍን ጋር አብሮ መስራት ከስራ ፓርትነርነት ይልቅ ቤተሰባዊ ነገር የመፍጠር እንትን አለው፣ ልምድ አለው። መስፍን ከነ ቤተሰቡ ከሰኞች ጎን ነበር የሚቆመው። ምስክርነቱ ከኔ ከራሴ ህይወቱን ጀምሮ መስፍንን ሳየው የሚሰራውም የሚጽፈውም አጠቃላይ ኢትዮጵያ ውስጥ ለውጥ ሊመጣ የሚያስችለውን የቀለም አብዮትን በመረዳት መንፈስ ይመስላል። ያውነ ድንጋይ አይንትራስ ለብቻችንም እንይዘው ሀዘን አይደለም፣ መስፍን ሁላችንም ነው። ብዙ ነገር ስለሰጠ እናመሰግነዋለን አሉ። የእውነትም ሲያመሰግኑት ሳይ ልቤ ደስ ብሎታል። ያለውን የያዘን ሚዝን ያጠፋልኝ። ስለዚህ በጣም ነው ደስ ያለኝ፣ በጣም ነው ማመሰግነው። ዝግጅት ስናዘጋጅ ብዙ ሰዎች ኢንቮልቭ አድርጓል። ጓደኞቹ፣ የስራ ባልደረቦቹ፣ አብሮ አደጎቹ፣ በርካታ ሰዎች ኢንቮልቭ አድርገው ነው። የተለያየ ቅርጽ የሚይዙ አጫጭር ፕሮግራሞችን አዘጋጅተን እሱን ለመዘከርና ለማስታወስ ያደረግ ነው። ይህ ኢቨንት እውን የሆነው በጓደኞቹ በሙያ አጋሮቹ ርብርብ ነው። በጣም አጭር ጊዜ ነበር የነበረን፣ ግን በአጭር ጊዜ ይሆናል ያላልኩት ነገር ነው የሆነው። ኮምፕሊትሊ ያለውን ኢሜጅ ነው የሚቀይረው። ቤተሰቡ አካባቢ በጣም መጽናናት ከብዷታል፣ ስፔሻሊ ባለቤቱ። እግዚአብሔር ይመስገን አሁን ግን ጥሩ ነገር ያለው ይመስለኛል። ምክንያቱም መስፍኔ የእኛ ብቻ አይደለም የህዝብ ሁሉ መሆኑን እዚህ ድረስ በመምጣት ሰው አስመስክሯል። ይህንንም ፕሮግራም በማድረግ የሙያ አጋሮቹ መድረክ ለስ በመምጣት በመዘጋጀት እና ይህንን ፕሮግራም እውን እንዲሆን ስላደረጉ መስፍኔ ምን ያህል እንዳከበሩት ስላየሁኝ የመስፍኔ ነፍስ ደስ ስላላት በጣም ደስ ብሎኛል። የምንችለውን ነገር ወደፊት ለማድረግ የሶስት ስራዎችን ለማስቀጠል ቀጣይ ትልልቅ ሀሳቦች ነበሩት፣ ትልልቅ ስራዎች ነበሩት፣ የጨረሳቸው ስራዎች ነበሩት። እሱን እንግዲህ ተባብረን ተጋግዘን ወደፊት ከቤተሰቦቹ ጋር ከጓደኞቹ ጋር ሆነን እንሰራለን፣ እናስቀጥላለን። ተወርዋሪ ኮከብ በራሱ ነበልባል በራሱ ንዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናውቀው ሰማይ
ነበረ በይፋ ተወርዋሪ ኮኮ በራሱ ነበልባል በራሱ ነዲደ ሲቃጠል ያየነው ይዞት መዋግድ የሚያውቅለት ጠፋ ሚስጥሩን በይፋ አይ የመልኩ ነገር ኮኮ መቼ በቃ መች እናገኛለን እሱን የመሰለ የውበት አለቃ ይሄ በዶክመንተሪ ፊልም ተቀምጦ ለልጆቹ ይቀመጣል ስለዚህ ወደፊት ያባታቸውን ስራ ያባታቸውን ጠንካራነት ያባታቸውን ደግነት ያባታቸውን ሩህሩህነት ሁሉ ወደፊት ያውቁበታል ማለት ነው ልጆቹ በአካላቸው ማላቀው ሰዎች አክብረውን መተው ነፍስ ይማር በርቱ ሲሉን ሳይ በጣም ነው የተደሰትኩት በጣም ደስ ብሎኛል እስካሁንም ቤታችን ሰው እንዳለ ነው ሰው እንደሞላ ነው እግዚአብሔር ያክብረልኝ ቃላት የለኝም እኔ ቲያትር ቤቱ በዚህ በኮሮና ጊዜ ሰው ይመጣል ብዬ ሁሉ የፈራሁበት ነገር ነበር ግን እንዳየሹ ነው ሰው ሁሉ መጥቶ ለመስፍን ያለውን ፍቅር ስለገለጸ ሁሉም ሰው መጥቶም ደውሎም በያለበት ተላቅሶ መስፍንን ስለሸኘው በጣም አመሰግናለሁ እግዚአብሔር ያክብረልኝ ከዚህ በሽታ ቤተሰቦቻችን ሙሉ ዓለምን ህዝብ በሙሉ ይጠብቃችሁ በቃ እግዚአብሔር አገራችንን ዓለማችንን ይጠብቅልን ነው ማለት አመሰግናለሁ መስፍን ባለትዳር የአንድ ወንድና የሁለት ሴት ልጆች አባትም ነበር መልካም ረፍ ነፍስ ተደጋግጎቹ ጎን ትረፍ ለቤተሰቦቹ ለወዳጆቹ ለዘመዶቹ ለአድናቂዎቹ የጥበብ ሰዎች እግዚአብሔር መጽናናትን ይስጥልን